كليك آرت يبالال يا دات أباب مرتوش أونلاين مقابيا وين جايجينا فلاقين ما قنانيا بلاتفورم نيسرانا بوان نينا تين لنسارا حاسا ويمتالن تكنولوجي كامباني وان نينا علامة بروبلم تشغروشين مقرفن دمهونو يا دات أباب مرتوش لاي بوزو يا مقابيا يتشغر بروبلم بمنورو بتلاي يا دات أباب بتلاي يا دات أباب مرتوش نيمسارو የተለያዩ ማህበራት ጋር ይሄንን ነገር ጋፕ ስለተመለከተን ተደራጁ ማህበራት አሉ። እነዛ ማህበራት የደጥበብ ልዩ ልዩ የሙያ እና የክሎት ተሰጦ ያላቸው አምራቾች ወይ ማቅራቢዎች አሉ። እነሱ ጋር ያለው ትልቁ ችግር ምንድነው? የማርኬት ሊንኬጅ የገበያ ተሰሰር ብዙ ጋፕ በመኖሩ በተለይ ወደ ሀገራችን የሚገቡ ቱሪስቶች እንደዚሁም የሀገር በቀልም ቱሪስቶች እነዚህን የደጥበብ ምርቶች ባንድ ፕላትፎርም ወይም ባንድ መስኮት ለማግኘት ለማስቻል ነው አንኛ አላማው። አንደኛ የሀገራችንንም የቱሪዝም እሱንም በደንብ ያሳድጋል። ቱሪስት ወደ ሀገራችን ሲመጣ የደጥበብ ምርቶችን መግዛት ይፈልጋሉ። ስለዚህ እነዛን የደጥበብ ምርቶች ባንድ ፕላትፎርም በኦንላይን ብናዘጋጅ ስለዚህ ብዙ ችግር ይቀርፋል ከሚል ነው ዋና መንሻው። ስለዚህ አንደኛ ቱሪዝሙን ለመደገፍ ነው። ሁለተኛ እነዚህ የደጥበብ ምርት የሚሰሩ እነሱንም ቀጥታ ማርኬት እንዲያገኙ ለማስቻል እነሱንም ለመደገፍ ያሰበ በኢትዮጵያ የመጀመሪያ ኦል ኢን ዋን የደጥበብ ምርቶች መሻሻጫ ፕላትፎርምን እየሰራ ነው። ያው ይሄ ዋንነት ኢ-ኮሜርስ ኦንላይን መገበያያ ፕላትፎርሞች ብዙ ሀገር የተለመዱ ናቸው። ግን ይሄን ልዩ የሚያደርገው ምንድነው? ሌላ ፕሮዳክቶችን በዋነኝነት አርቱን ለማሳደግ ጥበብን ለማሳደግ አርቱን የአርት ምርቶችን የደጥበብ ምርቶችን እዛ ላይ ብቻ የሚሰራ የኦንላይን መገበያያ ፕላትፎርም ነው። ከዚህ በፊት የስዕል የአርት ጥበቦችን የሚያደርግ እንደዛ አንድ ተመልክቻለሁ ሀገራችን ውስጥ። ነገር ግን አርት ወይም ደጥበብ ሲባል ያው ስዕል ብቻ አይደለም፣ ሁሉንም በአንድ አማክሎ እንዲዝ አርገን ነው ይሄን አስበን ያመጣ ነው። የደጥበብ አቅራቢዎችን ለማግኘት ሞከረናል። እንጦጦ ሌሎችም ብዙ ማህበራት አሉ። በተለይ መንግስት ሰፖርት የሚያደርጋቸው ዘርፉን ለማሳደግ ስለሚፈልግ እንደ ቱሪዝም ሚኒስቴርም እዛ አካባቢ እነዚህን ማህበራት ኤግዚቢሽን ብቻ ነበር የሚጠብቁት ምርትና አገልግሎታቸውን ለተጠቃሚ ለቱሪስት ለማቅረብ። እና ሄደን በመናናገራቸው ሰዓት በጣም ደስተኛ እኒ ማንኛውም ፕላትፎርም ለነሱ ተጨማሪ ገበያ ላይ ያመጣ የሚችል፣ ምክንያቱም ትልቁ ችግራቸው ገበያ ማግኘት ነው። መንግስት ወደ ገበያ እንዲገቡ እንዲያመርቱ ድጋፍ ያደርግላቸዋል። ስለዚህ እኛ ደግሞ እንደዚህ አይነት የኦንላይን ፕላትፎርም ብናመጣ ገበያ ላይ ያገኙ የሚያስችል ኦንላይን ፕላትፎርም ብናመጣ ግባቹን ግቡን ይመታል በሚል ነው በዋነኝነት ያለው ሐሳቤ። እዚህ አንድ አሁን ካረንትሊ ቱሪዝም ኤግዚቢሽን አለ በሳይንስ ሙዚየም እዛ የተካሄደ ነው። እዛ ላይም ሌሎች እንደዚህ አንዳንድ አውደር ብቻ ተጠብቀው ምርትና አገልግሎታቸውን የሚሸጡ ብዙ ማህበራትን አፕሮች አድርገናል። በጣም ደስተኞች ናቸው። ሶፋርስ ካሁን በዚህ ፕላትፎርም ላይ ዶክመንቴሽን ጨርሰው እየተመዘገቡ ነው ያሉት። አፕሊኬሽኑን በጣም ቀላል ለማድረግ ነው ያሰብነው፣ ምክንያቱም ብዙ ጊዜ የደጥበብ ሁሉንም ቴክኖሎጂ ሊትሬሲ ሌቭል ታሳቢ በማድረግ ማንኛውም ሰው እንዲጠቀምበት በቀላሉ በጣም ሲምፕል ነው። አቅራቢ ድርጅት ወይንም የደጥበብ ምርቶች ያለው ሰው በቀላሉ ድርጅቱን እዚህ ፕላትፎርም ላይ ይመዘግባል። ከመዘገበ በኋላ የሚያመርተውን ያሉትን የደጥበብ ምርቶች ቅርጻ ቅርጽ ሊሆን ይችላል፣ ስዕል ሊሆን ይችላል፣ የባህላዊ አልባሳት ሊሆን ይችላል፣ ልዩ ልዩ የደጥበብ ታሪካዊና ባህላዊ ይዘት ያላቸውን የደጥበብ ምርቶች እዚህ ፕላትፎርም ላይ በቀላሉ ፖስት ያደርጋል ማለት ነው። ስለዚህ ይሄንን የደጥበብ ምርቶች ቅርጻ ቅርጾች፣ ስዕሎች፣ ካሊግራፊዎች፣ ልዩ ልዩ ባህላዊ አልባሳት፣ አርቲፋክቶችን እነዚህን የሚፈልግ ማንኛውም ቱሪስትም ሆነ የሀገር ውስጥ ፈላጊ ይሄንን ፕሮዳክት የሚፈልግ በቀጥታ ወደ ክሊክ አርትን ከፕሌይ ስቶር ላይ በማውረድ የሚፈልገውን የደጥበብ ምርት በቀላሉ
كليك بمدرك نوتيفيكيشن ميسج لاقرابيو يجبالته لاقرابيو بذا مسارت دولو كوميونيكيت تدارغو امبروفايد يميارغوبت نو بواننيت سوليوشن نو كذا بالا فرزر ሁለቱ فرنيش يميادرك يميچارس يونالو معناتنو በቀጣይ ግን የፔመንት ስርዓቶችም ኢንተግሬትድ ይሆኑላታል ስለዚህ ማንኛውም እደጥበብ የሚያመርት የደጥበብ ሙያ ያለው ምርቶች በእጁ ላይ ያሉ ነገር ግን እነዚህን የደጥበብ ምርቶች ለመሸጥ የሚቸገር ወይ ለመሸጥ የሚፈልግ ሰው በቀላሉ በክሊክ አርት እዚ ፖርታል ላይ ተመዝግቦ ብዙም ፕሮሰስ አይለው ተመዝግቦ ምርቱን ለተጠቃሚ ለቱሪስቱ ማቅረብ ይችላል ማለት ነው ለደጥበብ ምርት ተብሎ የተዘጋጀ ፕላትፎርም መሆኑ ካታጎሪዎች አሉት እነዛን የደጥበብ ምርት የሚያመርቱ ይሄን ፕላትፎርም ማንኛውም መጠቀም ይችላል ነገር ግን ለደጥበብ ምርት ተብሎ ብቻ ስለተዘጋጀ ፕላትፎርሙ ከዛው ጭ ያሉትን አያካትትም አሁን ላይ እዚ ላይ ከተመዘገቡት እስከኛ ጋር እዚ ፕላትፎርም ውስጥ ለመጠቀም የሽመና ባህላዊ ልብስ ሽመና የሚሰሩ አሉ የቅርጻ ቅርጽ የሚሰሩ አሉ የሳአሊያን አሉ ሳአሊያን ትላዩ አርቶች ጋለሪ የሚሰሩ አሉ ብዙ ናቸው የሀገር ባህል ልብስ የሚሰሩ አሉ የከቀርካ ከሌሎች ከትላዩ ምርቶች ለቱሪስት የሚሆኑ ጊፍቶች የሚሰሩ ከትላዩ ቁልፍ መያዣ መሰል ነገሮች የቢሮ ዲኮሬሽን የሚሆኑ ነገር ግን ከባህል ከቀርካ ሊሆን ይችላል ከትላዩ እንትኖች ሆም ሜድ ሃንድ ሜድ ይሆኑ ስራዎችን የሚሰሩ በነገራችን ላይ ይሄ ነገር ትልቅ ለሀገር ቱሪዝም እድገት ትልቅ አስተዋጽኦ አለው ብዙ ጊዜ ቱሪስቶች ወደ ሀገራችን ሲመጡ ሆቴላችንን ይጠቀማሉ ታሪካዊ ቦታችንን ይጎበኛሉ እነዛን ሲጎበኙ ዶላር ወደ ሀገራችን ይዘው ይመጣሉ ስፔንት ያረጋሉ አንዱ ስፔንት ከሚያረጉበት ነገር አንዱ የደጥበብ ምርቶችን መግዛት ነው ስለዚህ ይሄም ትልቅ ጥቅም ያለው ነው በዋነኝነት የደጥበብ አምራቾቹንም ብቻ ሳይሆን ለሀገራችን ቱሪዝም እድገትም ትልቅ አስተዋጽኦ ያደርጋል።